አሁን የምታዩት ቪዲዮ በNetflix እና በUniversal አይደለም የተሰራው የኡነተኛ የሚታይ ወይም በኡነተኛ ህይወት የሆነ ነገር ነው የሰው ሬሳ ሲጎተት እግሪ ሲሰበር አምፑላንስ ማስጠንቀቂያ ቪዲዮ ያስደነግጣችሁ ይችላል እና ከኦዲዮ ለዛጎትም ትችላላችሁ እሺ ወደ ጉዳዩ ስንገባ መጀመሪያ እግሬን ተሰበርኩኝ እና ሆስፒታል መሄድ ነበረብኝ ስለዚህ ከኤቲኤም ብር ማውጣት ነበረብኝ ጉዞ ወደ ኤቲኤም እሺ ወደ ኤቲኤሙ ደርሰናል እና አሁን ኤቲኤሙን ከተን ብር ልናወጣ ማለት ነው አሁን ኤቲኤሙ ካርዱን አውጥቶታል እና ብሩ እስኪወጣ እየጠበቅኩኝ ነው አው ብሩ ነው ተቶታል አሁን ጉዞ ምናረጋው ወደ ሆስፒታል ወይም ሜሪ ጆይን ሆስፒታል እሺ አሁን ሜሪ ጆይን ሆስፒታል ደርሰናል እና ቀጣይ ደግሞ ካርድ እናወጣለን ማለት ነው እና ወደ ካርድ ክፍል እንገባለን ማለት ነው እሺ አሁን ደግሞ ካርድ ያወጣነው ክፍያን ከፍላለን ማለት ነው ስለዚህ ክፍያ ክፍል እንሄዳለን እሺ አሁን ዶክተሮቹ ጋር ገብቻለሁ እና ዶክተሮቹ ሁለት ናቸው እንደምታዩት እና ዶክተሮቹ ምን ይሉኛል የሚለው ነገር እየጓጓ ነው አብራችሁኝ ሁኑ እሺ ማስተካከሻና ባንዴጁ እዚህ ካለ መቆየው ራጅ ያስፈልጋል አለኝ ስለዚህ ጉዞ ወደ ሚኒሊክ ልናረግ ነው እና በአምፑላንስ አይደለም በታክሲ ነው እሺ እንደምንም ታክሲ ውስጥ ገብተናል ይሄኑላ ህዝብ ተጋፍተን ማለት ነው እና ህዝቡን እያያችሁት ነው እና ጉዞ ወደ ሚኒሊክ እሺ ከ6 ኪሎ ሚኒሊክ ደሞ ታክሲ ያስፈልገናል ስለዚህ ታክሲ መያዝ አለብን ማለት ነው እሺ እንደምታዩት በእድለኝነት ታክሲ ዘናል ጉዞ ወደ ሚኒሊክ ልናረግ ነው እሺ ሚኒሊክ ገብተናል አሁን እንደምታዩት አሁን ደግሞ እጃችንን መታጠብ አለብን ማለት ነው ይሄኔ ነው ስዙር ሬሳው ያየውት ከዛ ሪፈራል ክፍል ተባለን እና ዘበኛ መጠየቅ ነበረብን ሪፈራል ዱካን ከዛ ከዛ በኋላ ሪፈራል ክፍል ሄደን ከዛ ወደ ታች ላኩን ራጅ ምንነሳበት ክፍል ሪፈራል ካመጣ አናሽም አሉ ከዛ ጉዞ ወደ የግል ሆስፒታል ቪቫ ሆስፒታል ቪቫ ሆስፒታል ራጅ ያለንም አሉን እና ጉዞ ወደ ወጌሻ እና ታዝዬ ቤቴ ገባው እና ታሪኬ ይህንን ይመስል ነበር የግሬ ታሪክ ስለ ተከታተላችሁኝ አመሰግናለሁ ሰብስክራይብ ሳታረጉ እንዳልፉ ወዳችኋለሁ ፒፕል ኦፍ ዘርስ ቻው Stream and in my heart